ላለፉት 4 አመታት የኢትዮጵያን ኢኮኖሚ ከውድቀት ለመታደግ ከተሰሩ ስራዎች የሀገር በቀል የኢኮኖሚ ማሻሻያው ተጠቃሽ ነው። በተለይም በማክሮ ዘርፉ የነበሩ የህግ የማቀፍ ማነቆችን ከማሻሻል አንጻር የሀገር በቀል ኢኮኖሚው ሚና ከፍተኛ እንደነበር ከኢቲቪ ዳጉ ፕሮግራም ጋር ቆይታ ያደረጉት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋና የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ ገልጸዋል። ከፍተኛ የሆኑ ማሻሻዎች ተደርገው በዛም ምክንያት ኢምፓክቶችንም ማየት ጀምረናል። ንግድ ህጋችንን ብንመለከተው 50 አመት በላይ ያደረገ የንግድ ህግ የነበረ የኢንቨስትመንት አዋጃችን ተሻሽሏል። በሎጂስቲክ በተለያዩ ህጎች ላይ ማሻሻዎችን በማድረግ አንደኛ ለግል ዘርፉ ምቹ ሁኔታን በመፍጠር ብዙ ስራዎች ተሰርተዋል እና ውጤታቸውንም ማየት የሚቻሉ ተጨባጭ ውጤቶች መጥቷል። ዋጋ ግሽበት ላይ የገጠመን ተግዳሮት አለ። ፍለግ ነው መጠን አለማሳካታችን ሲመትኛው ምቅድ ውስጥ ከአቅም በላይ የሆነ ነገር ሲፈጠር ዋናው ነገር እሱን ቶሎ አስተካክሎ ደግሞ ወደሚቀጥለው ሪፎርም ያለ ነው። ግን የሀገር በቀል ኢኮኖሚ ማሻሻያው የኢትዮጵያን ኢኮኖሚ የታደገ የኢትዮጵያን ኢኮኖሚ አቅም ማውጣት እንደሚቻል ያሳየና አጠቃላይ የአታይ ለውጥ ያመጣ በጣም የተሳካ የሪፎርም ስራ ላይ ነበረው። በሀገሪቱ ያጋጠመውን የዋጋ ግሽበት ለመፍታትም መንግስት ቅድሚያ በመስጠት የተለያዩ ስራዎች መሰራታቸውን የገለጹት የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ ፍራንኮ ቫሉታም በምርቶች ላይ የታየውን የአቅርቦት እጥረት ለመፍታት ያለመ መሆኑን አንስተዋል። የፍራንኮ ቫሉታ ውሳኔ ሲወሰን አጠቃላይ ዋና ዋና ሸቀጦች አቅርቦት ሀገር ውስጥ በጣም አሳሳቢ ተወስዶ ነበረው። በጣም ዋጋው 1000 ገባ ይታሉን ብቻ አቲ እጥረቱም ነበር የለም የሚል ማንሴት ነበር። ስለዚህ ይሄ አደገኛ ነገር ነው። አንድ በኩል አትሊስት 5 ሊትር እንኳን መግዛት ባይችል 1 ሊትር እንኳን ገዝቶ መጠቀም እንዳይችል ማቅረብ ካልተቻለ በጣም አስቸጋሪ ነገር ነው። ደግሞ ጅቡቲ እንደዚህ ሶማሊያ ያሉ ብዙ ምርት እንዳለ የፖሊሲ ማሻሻያ ብናደርግ ሊገባ እንደሚችል መረጃ ነበረን። ስለዚህ ይህንን መንግስት አዎ ሳም ሪስክ አለው ግን ለአጭር ጊዜ መወሰን ያለበት ነው የሚል ነው ወስኖ የገባበት እና በጣም ትልቅ ለውጥ አምጥቷል። በአቅርቦት አሁን ብታይ አጠቃላይ የዘይት አቅርቦቱን ኦልሞስት 90% የሸፈን ነው በዚህ መንገድ ነው የሚገባው ነው። በ2015 በጀት ዓመት ሊያጋጥሙ የሚችሉ የበጀት ጉድለቶችን ለማስቀረትም የወጪ ቅነሳ ላይ ትኩረት ተሰጥቶ እንደሚሰራም የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል። የዚህ ዓመት የኢምፖርት ቢላችን ካሰብነው ወደ ኦልሞስት ክሎስ ቱ በትልቁ ስናስብ 2 ቢሊዮን ዶላር ተጨማሪ ይጠይቀናል። ይሄ ማለት ምንድነው? ተጨማሪ ወጪ አለብን። ሶ በወጪ ቅነሳ ላይ መስራት ካልቻለን ከባድ ነው የሚሆነው። በቀጣይም የዋጋ ግሽበቱ እንዲባባስ በህገ ወጥ መልኩ የሚንቀሳቀሱ ነጋዴዎችን ከገበያ ስርዓቱ ለማስወጣት ተወዳዳሪነት ላይ በትኩረት እንደሚሰራ ተጠቁመዋል።